ላይክ ያርጉ፣ ሰብስክራይብ ያርጉ። ባን ያታችሁ እንዲህ በሉ እሺ። ካልሆነ አንመጣም። አሁን አንተ ፍቅር ጠይቀ እንብላለች ምን ብለን ምዘፍነው ምረት ጠይቀ ምረት ጠይቀ እንሰጣለን ስትባል ደስታ ተፈንዝፈን ብሎ አረብ ብሰጡ አይደለም እቅድ ባወጡ እቅዱ ራሱ እንደሰጠው እኮ እሺ ነገር እንደሰጠ ስላለ እንዴት ትገልጻለህ? ደነገጠኝ ልበማ ተሸበረኝ ውስጠማ ደነገጠኝ ልበማ ተሸበረኝ ውስጠማ እቴቱ በርደኝ ዝሌ አትመጣልኝ ሞኝ እቴቱ በርደኝ ብለው አትመጥም ወይ ያኮት ብትለብሰልአንተ ኮቴ ተረክ ባኬ ሎንደሪ አስገብቼ ሎንደር ገባ ምንድን ነው ተዋኑ ጋር ያለው ሎንደሪ አስገብቼ ቤተሰብ አታነሳም? ከዛ ውስጥ ነው አርባ ሀገር እየመጣው አይደለም። ቤተሰብ አታነሳም ተሆኑ እሱ ልብስ መጀመርታ ሲመጣስ ምን አይነት ነው? ካራሪ እሱ እኮ እርንጀር ነው። እርንጀር ነው። አሁን ቀይ ይሆናል። ምን ማለት ነው? እንትን ተዋኖቹ ተጨምቋት ቀይ ይሆናል። ስርዓታች ያዙ እዚያበር ስርዓት እያዙ ስማይነ ጎደይናን ብዬ ነው እንጂ አስቀይማሉ ብቻ ነው። ብቻ ትገጥማለህ። ለብቻዬ ብለው ዘፈን ዶክሶ ያዘ። ለብቻዬ ብለው ዘፈን ዶክሶ ያዘ። ጸብ ያላምንም እንጂ ምን ነው? ወይኔ እናቴ፣ ምን ሁላ ሳይ ነው ቁልቡ የምፈታ? እኔ ፎገር ምን ደረት እያለ አይደለም። እኔ ፎገር እኔ ላይ ሙሽሙጥ ይጣርግ። ይሄ ልጅ ኑ ሲቼ ትላለሽ። አሁን እሱ ተው ነው እሱ ተው። መልስ ሽኮቢያው መልስ ዩኒፎርሙ መልስ። ጠብ ያላምንም። እሺ ቆይ ዝም በል። እኔም ልይ ቆይ እኔም ልይ። አሁን ለምሳሌ አሁን ቅድም ዘፈን ነው ጀመረ። አሁን ለምሳሌ ፍቅር ለልጅቷ ትገልጻለህ። የእሷ ልጅቷ እሺ፣ ለእሷ ልጅቷ ፍቅር ትገልጻለህ። ገልጻ ልክ ፍቅር ከጋላት ጋር አንተ ተናገርከው። ቆይ ቅድም አንተ ደግሞ ጣሜ አንተ ያምረ እረፍ። አንተ ካውትን እንደ እረፍ ወላይ ታወለ አልኮ አንደ ካውትን እንደ ዶክሶ ለሶ ጊዜ ነው ነማ ማጋዚ አይደለም። አንተ እንቀጥበል ታው በቃ ጣብያ አይሆንልህ። ታላ ጭንቅልት ይመታል እንደ በቃ ታው ፈርንጆ እረፍ። እስቲ ታው እንገናኛለን። እኔ አልቆርጥም ተስፋ እንገናኛለን። እሺ ዘፈን ዘፈን ግን ላይ እሺ ሙርተኛ ዘፈን ዘፈን እተርታለሁ። ምን አቀበው እረፍ ወይ የነቶልቶል ቤት ግርግዶ ሰንብለጥ እያሉ ይሄ ነው። ቆይ እኔ ፊት ሰንብለጥ ያደርጋሉ። አንተ ሲቼ ጥላሉ። እረፍ። እጄ ላይ ሰው ነብር ነው አልበርክት እያሉ አጠፋለሁ። ህይወት ያጠፋለሁ ያልክ ነው። ምን ህይወት ያለ ብንቢ። እረፍ። ኑ ጨብልቄ እንጋለን። አሁን ብንቢ አሁን ይሄ እጅ የምጨፈልቅ ነው። እረፍ። ይሄ እጄ ላይ አርማታ እጅ ነስትታው ሁለት አትታውሽ አትበል። ምንድን ነው ሰው ተከብር እንደነ ስልጣን ልጅ ሆና
ብር ስልኩ ያንተ ስልኩ አለ ስልኩ እኔ ዘለ ደርታክ ስልኩ ደርታ ላይ ጥቅ ብር ይዛለ ብዙ ብር ነው ያዘችው ብር ነው እንደኝ አ ቦርሳ ሙሉ ብር ነው አው ጥቅ ብር ነው ያዘችው እንዴያ ምን ማን የማን ልጅ ናት ሰው ያ ባልስጣ ልጅ ናት ማንንም ቶን አንቀማት ይሏል እኮ ነው በእናት እንቀማ እኔ እንቀማ አይደል መቀማት አይደለም እና መጨረሻው ማለት ነው ድጋሜም ይሄ እኔ ስምንተኛ ቀን ነው ያየሁት እንዴ ደርታ ላይ ይዛ አንዴ ንቅንቅ ያትል ግን ብንወዝ ላይ ሸሽ ሰዎች እንዴ ወደዚ ወደዛ ይላሉ ሹጎ እኔ መጨረሻው ነው Yay!